Solomon Sahle, ወደ መድረክ ጋብዛለሁኝ እንትን ያቀርብልናል ተቀበሉኝ Solomon Sahle ገታሪ Solomon Sahle ሩብ ጉዳይ ደግሞ ይሻላል።
የመጨረሻው እንትላም እንዳችሁ ጋሽ ይወዷል ይያስባል እናንተም ትወዱታላችሁ ይየሰለማስቡ የመሰልቸት ጥግ ብዙ ባዶ ነገሮች ባዶ ቤት ባዶ ኪስ ባዶ ሆድ ሆነ ሀገር ጭው ያለ ምድር እና ደግሞ ጩኸት መምጫው አልታወቀ የማያባራ ጩኸት የድምፅ ቅጭልጭልታ ቆርቆሮ የጣሪያ ትግል ስሞታ የድምፅ ጸብ ያሞራ ሰርግ የነገረኛ ጎረቤት ነገረኛ ሰራተኛ ያሽቃባጭ ሀብታም ዘበኛ በውሃ የተደለለ ባዶ ሆድ በሰው ቁንስል ላይ ስንጥር መስደድ እንቅፋት የገነጠለ አውራጣት በግል ይዞ እንደገና እንቅፋት ሲመታው የሽንት አሲድ ተጨምሮበት እንደ መድኃኒት በሽፈት ውሸት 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 እስከናቀ የተከፈተ ቴሌቪዥን የዛሬ ስንት ዓመቱ የምግብ ኩልል ያሳየ አልሻከተም ከጧት እስከ ማታ የላስቲክ አበ የአሮጌ ብርሜጥ ማሻታ ረዥም ጥፍር ውስጥ የተደመደመ ቆሻሻ ትኩ ውስጥ በቆሻሻ የቆሸሸ ውሻ የተንጨባረረ ጸጉር የፈረስ ጭር የላስቲክ ክምር አጥንት የወረረው ጉንዳን ይመስል አገጭ ከቦ አገጭ ግንጭል መንገጭላ ቀጭን ሲባቦ ቡችላ መዳም ጆራም ውርጭላ የድሃ ድግስ ወጥ የተንጨባጨበ የተንበጫበጨ ያልተቁላላ በርበሬ ብትች ባጫ ድፍል ምስር የተተረከሰ ክቅ አልጫ የአራት ኪሎ የጠዋት ሰልፍ የመርካቶ የአረፋር ላይ ሩጫ የሜክሲኮ የከሰዓት ግፊያ የመገናኛ ስርቆት የሩዋንዳ ቅጥፈት ክህደት የአትላስ የካዛንቺስ ሽፍደት የቦሌ ቀለም ቅንጠት የስድስት ኪሎ የቀለመኞች አብዮት የፌስቡክ የላይክ ልመና የኮሜንት ልገሳ የቫይበር ጅንጀር የቴሌግራም ጠቀሳ የብድ ሸንጎ የብድ ገላጋይ በቀለም የሚዳሰስ በጨለማ የሚታይ እና ብዙ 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 ባዶ ቤት ባዶ ኪስ ባዶ ወድ ሆና ሆ ከጣቢ ሰለሞን ሳለ እጅግ በጣም እናመሰግናለን። ሁለት ግጥሞችን አቀርብልናል። ያማል ከሚለው የግጥም ድርብና ያፍቃሪ ሰው